ኮሚኒኬሽንስ ካልኩ በኋላ ምናልባት የፕሮጀክትን ስም እስኪ ቲሲፒ ሰርቨር ብዬ ልስጠውና ቲሲፒ ሰርቨር እለዋለሁ። ከዛ ፊኒሽ የምትለዋን በተን ክሊክ ላድርግ። ስለዚህ ፕሮጀክቴ እየከፈተ ነው። እስከሚከፍት ድረስ ልጠብቀው። ከከፈተልኝ በኋላ ጃቫ ሰርቨር ማሽኑ ላይ ወይም ጠያቂ መሳሪያው ላይ ራን የሚያደርጉ ኮዶችን ወይም ፕሮግራሞችን መጻፍ እጀምራለሁ ማለት ነው። ስለዚህ ልክ እንደከፈትኩት ቲሲፒ ሰርቨር ፕሮግራሜን ይህን የሚመስል ዲፎልት ዲያሎግ ኤዲተር ያመጣልኛል። ስለዚህ ሁለት መሰረታዊ የሚሆኑ ፓኬጆች አሉኝ። እነዚህ ሶኬት ፕሮግራሚንግ ሃንድል ለማድረግ በጃቫ የመጀመሪያዋ ምንድነች? ኢምፖርት ጃቫ ዶት ኢንፑት አውትፑት ዶት ኮከብ የምትልነች። ሌላኛዋ ደግሞ ኢምፖርት ጃቫ ዶት ኔትወርክ የምትል ነች ማለት ነው። ይቺ የመጀመሪያዋ የምታገለግለን ምንድነው? ስትሪሞችን ለማንበብ ታገለግለናለች ማለት ነው። ይህ ስትሪም ፍሮም ክሊየንት ሊሆን ይችላል፣ አለበለዚያም ከሰርቨር ያለውን ስትሪሞቹ ሪድ ለማድረግ የምንጠቀምባት ነች ማለት ነው። ይችኛዋ ደግሞ ኮሚኒኬሽን ክሬት ለማድረግ እኛው ሶስት ስታብሊሽ ቱ ሲምፕሊ ስታብሊሽ ኮኔክሽን ስታብሊሽ ለማድረግ ነው በሁለቱ ማሽኖች መካከል የምታገለግለን። ከዚህ በኋላ ላይ ኤክስኪዩት ማድረግ ከዚህ በኋላ ላይ ኮድ ማድረግ ጀምራለሁ ማለት ነው። ቲሲፒ ሰርቨሬን ሲሙሌት የምታደርግልኝ ኮድ ምናልባት የሆነ ኤክሰፕሽን ካለ ኤክሰፕሽንን እዚህ ጋር አንድ እንዲያደርግልኝ ታይፕ ላድርግ ዛት ከዚህ በኋላ ላይ ቲሲፒ ሰርቨር ወይም ትራንስሚሽን ኮንትሮል ፕሮቶኮል ሰርቨር ፕሮግራሜን መጻፍ እጀምራለሁ ማለት ነው። ስለዚህ እሱንን ለመጻፍ ትራይካችሁ ውስጥ አስገባና ትራይካችሁ ውስጥ ካስገባ በኋላ ስለዚህ መጀመሪያ ላይ ታይፕ የማደርጋቸው ወይንም የምጽፋቸው አንዳንድ ሳይንታክሶች ይኖራሉ። የመጀመሪያው ሳይንታክሳችን ምንድነው? to listen the server or to listen to the communication የመጀመሪያው ኮሚኒኬሽን ሊስን ለማድረግ የሚጠቀምበት አንድ ወይ አለ ወይንም አንድ ሳይንታክስ አለ። ይሄ ሊስን የሚያደርግበት ሳይንታክስ ለምንድን ነው የሚያገለግለው? ምናልባት የተለያዩ ከክሊየንት የሚመጡ ሪስፖንሶችን በኮሚኒኬሽን ኢንዱ ሊስን ያደርጋል ማለት ነው። to listen to the communication or listening or waiting for the communication። ይሄኛውን ደግሞ የምናደርገው ሰርቨር ሶኬት የምንላት አንድ የጃቫ ዶትኔት ክላስ አለችን and then ሰርቨር ሶኬት የምትል አንድ ኦብጀክት ክሬት ላድርግላት። ከዛ በኋላ ኒው ሰርቨር ሶኬት and ኒው ሰርቨር ሶኬት ወይንም ሰርቨር ሶኬት የምንለው ክላስ አንድ ፓራሜትር አለው። እሱ የሚወስደው ፓራሜትር ደግሞ ኮሚኒኬሽን አንድ ለማድረግ የሚጠቀምበት አንድ ሁለት ባይት ነምበር አለ። እሱ ሁለት ባይት ነምበር ምንድነው? ፖርት አድሬስ ነው። ፖርት አድሬሱን የሰርቨሩን አሳይን እናደርግለታለን። እስኪ ፖርት አድሬሱ ምናልባት 157 ይሁንና ሊስን የሚያደርግበት ወይ ነው ማለት ነው። ቀጣይ ያለው ደግሞ ምንድነው? ለምንድነው የሚያገለግለን? ሰርቨር ሶኬት ላይ ያሉ ሰርቨር ሶኬቱ ምንድነው የሚያደርገው? ሰርቨር ሶኬት ኦብጀክቱ የተለያዩ ሪስፖንሶችን ወይንም የተለያዩ ሪኩዌስቶችን ከክሊየንቱ የሚቀበልበት ማለት ነው። to receive requests from clients ከክሊየንት የሚቀበልበትን ወይ ደግሞ ሳይንታክስ እናደርግለት። ይሄ ደግሞ ሶኬት የምትል አንድ የሰርቨር ሶኬት ጃቫ ዶትኔት ፓኬጅ አንድ ክላስ አለችን። ሶክ ኢኳልስ ቱ the server sock or the object of server sockets ዶት አክሴፕት የምትል አንድ ሜትድ አለችን። በዚህ መሰረት ምን እናደርጋለን? ከክሊየንቱ ሪኩዌስቶቹን አክሴፕት እናደርጋለን ሰርቨር ሶኬቱን ተጠቅመን ማለት ነው። ሰርቨር ሶኬቱን እንዴት ተጠቀምን? የሱንን ኦብጀክት ስለተጠቀምን እሱ አንድ ወይ ይሆነናል ማለት ነው። ከዚህ ሌላ አንድ ክላስ አለችኛው እሷ ክላስ ለምንድን ነው የምታገለግለው? የዳታ አውትፑት ስትሪም የምንላት ማለት ነው። ዳታ አውትፑት ስትሪም ለምንድን ነው የምታገለግለን? to receive the ስትሪሞችን ምን ለማድረግ ነው? from terminals ከተርሚናሎቹ ሪሲቭ ለማድረግ
ወይንም ከክሊየንቶቹ ሪሲቭ ለማድረግ የምታገለግለን አንድ ክላስ ነች። ሶ ሌትስ ሊኢን ኢኳልስ ቱ ኒው ዳታ ኢንፑት ስትሪም ኤንድ ዴን የሶኬታችን ኦብጀክት ሶክ ዶት ጌት ኢንፑት ስትሪም ኤንድ ዴን ሰሚኮለን አድርጌ እዘጋለሁ። ሌላኛው ደግሞ ለምንድን ነው የሚያገለግለኝ? የሆነ ነገር ለመጻፍ ወይንም ራይት ለማድረግ የሚያገለግለኝ ማለት ነው። ቱ ራይት ስትሪምስ ቱ አደር ends of the communication። ሶ ይሄኛውን የሚጠቀምበት ደግሞ አንድ ክላስ አለኝ። እሱ ክላስ የጃቫ ዶት ኢንፑት አውትፑት ስትሪም ክላስ ፓኬጅ ክላስ ነው። ሶ ከዚህ በኋላ ላይ እሱ ኒው ዳታ አውትፑት ስትሪም ኤንድ ዳታ አውትፑት ስትሪም ደግሞ ልክ የሶኬትስ ኦብጀክት በመጠቀም ጌት አውትፑት ስትሪም የምትል አንድ ሜትድ አለችኝ። እሷንን እጠቀማለሁ ማለት ነው። ከዚህ በኋላ ደግሞ ባይነሪ ስትሪሞችን ምንድን ማድረግ ነው? ባይነሪ ስትሪም ሪድስ ማድረግ ማለት ነው። እነዚህ ባይነሪ ስትሪሞችን ደግሞ እንዴት ሪድ አደርጋለሁ? በፈርድ ሪደር ኤንድ ሪድስ ኢኳልስ ቱ ኒው በፈርድ ሪደር። ሶ ኒው በፈርድ ሪደር ክላስ ዳዝ ሃቭ ኢትስ ኦን another class that is input string class. So the input stream reader also does have its own parameters. So that is the first system dot in and semicolon. And the next ምንድን ማድረግ ነው የሚጠበቅብኝ? ሁለት መሰረታዊ የሆኑ ቫሪያብሎችን ምንድን ነው ኢኒሻላይዝ ማድረግ ነው። that is ለክሊየንቱ እና ለሰርቨሩ የሚያገለግሉኝ ቫሪያብሎች ማለት ነው። እነሱ ማለት ደግሞ ምን ማለት ነው? ክሊየንት ሜሴጅ የምንለው እና ሌላኛው ደግሞ ሰርቨር ሜሴጅ የምንለው ማለት ነው። ሶ ይኛውን ክሬት ለማድረግ ደግሞ አንድ ኢኒሻላይዜሽን ሜቶዶሎጂ እጠቀማለሁ። እሱንም ክሊየንት ሜሴጅ ልበለው። ሶ ክሊየንት ሜሴጁ ክሊየንት ሜሴጅ ኤንድ ዜን string server message and null value used። ከዚህ በኋላ ራኒንግ ኢንፋናይት የሆኑ ሉፖችን ምን እናደርጋለን? ኢንፋናይት ሉፕስ ፎር ክሊየንትስ requests up until the by message is typed ባይ የሚል ሜሴጅ ከክሊየንቱ ወደ ሰርቨሩ ከሰርቨር ወደ ክሊየንቱ ኮሚኒኬሽን ክሪት ከሚደረግ ድረስ ምንድነው ኮሚኒኬሽን ሃንድል እንዲያደርግ የሚያገለግለን ኢንፋናይት የሆነ ሉፕ። ክሊየንት ሜሴጁ ባይ የሚል ካልሆነ that means the client message dot equals the by. So by up until this let the communication continues. So the client message is going to be sent to the server using the DIN object or data input stream object. So read UTF. This is used to receive a message from the client. That the method we use is read UTF. So let the user knows where the message is. System.out let these messages from the client machine. How the user can know this from client's machine? So the client machine requests a request by using the variable client message. So client's message, and then we finished all about the client message, how it is going to be loop
And what about the server message? Server message equals to read dot write dot read line. Simply it's going to be read line. So d out dot write utf. So the write utf should carry the server message variable. So the server message variable, it is server message by itself. So d out, let's start the data output stream, and we finished all the codes of the client and the server while looping up until the message by is shared between them. And then let's close all the opened connections. The opened connection, that is read the first one, and then the second one it is d out. Let's close d out, and also the second is d in. Let's close d in. So d in, and the another it is sockets. Also let's close sockets, and another server sock is opened. Let's close server sock. So we finish it. Closing all the opened connections. The opened connections are the singles, this connection, this connection, this connection, this one, and the last this connection is going to be closed here as such. So if it is, let's catch a certain exception, that exception, because we are using two main network addresses, that is the first one URL address, and the another it is port address. Let's, if there is any unknown host address, so the unknown host address, let it be handled unknown hosts exception, and then system dot out. So this lets the message be unknown host exception. If there is any exception beyond unknown host exception, so the unknown host any exception beyond unknown host exception, it might be input output exception, because we are using two main packages, that is import java dot input output dot star end, another we use java dot net package. So let it be handled here, print start trace. The two ways are possible, either to handle either to catch exceptions in try block. So by this we might code or instruct our server machine or simulate our server machine to send a message to the client and receive a message from the client. So by this, let me save it. After saving, let me open another new project, and another new project, Java application, and let the name of the project be TCP clients. So let me click finish. Here in this program I also code a certain syntax which is used to make the client machine capable of communicating with the server machine. Similar to the server machine, the same packages can be used, input outputs dot star, and the another package it is java dot nets dot, and this packages are essentially here. So if there is any exception, let the exception be handled in the main before the main method. So in try catch block, the same is true, executing all the codes of the server program. So here we are to the side of the client machine. So to the side of the client machine, we are not going to establish any connection, but we are going to create endpoints or logical points. So the logical endpoints can be created using the sock equals to new socket. So the sockets class does have
two parameters. That is, the first one, the IP address of the server and the service point address of the server 1357 semicolon. So this is what's creating simply creating endpoints using local hosts and service point address that is if it is on the same machine. If it's not on the same machine, ሁለት የተለያዩ ማሽኖች ላይ ካልሆነ ምንድነው የምንጠቀመው? ልክ ፖርት አድሬሱን እና የሰርቨሩን ሎካል ሆስት አድሬስ እንወስዳለን። ሁለት የተለያዩ ማሽኖች ላይ ወይም ፕላትፎርሞች ላይ ደግሞ የምንጠቀም ከሆነ ለእያንዳንዱ ማሽኖች ወይም መቀመሪያዎቹ ምንድነው የምንሰጣቸው? የራሳቸው የሆነ አይፒ አድሬስ እንሰጥና እሱንን አይፒ አድሬስ እንጠቀማለን ማለት ነው። ስለዚህ ልክ ከታች ደግሞ በተመሳሳይ ቅድም ዳታ ለመቀበል እና ዳታ ለመላክ የምጠቀምባቸውን መሰረታዊ የሆኑ ክላሶች እጠቀማለሁ ማለት ነው። የመጀመሪያው ምንድነው? ዳታ ኢንፑት ስትሪም ነው። ሶ ዳታ ኢንፑት ስትሪም አሁንም እንደገና እጠቀማለሁ ማለት ነው። ዳታ ኢንፑት ስትሪም ለምንድነው የሚያገለግለኝ? ይህችኛ ከሰርቨሩ to receive responses from server ማለት ነው። ከሰርቨሩ ሪስፖንሶችን ለመቀበል የምታገለግለኝ አንድ ክላስ ነች ማለት ነው። to the side of the client programmer and sock dot get input stream. so ሌላኛው ደግሞ ምንድነው የሚያገለግለኝ? to send ሪስፖንሶችን ሪኩዌስቶችን ደግሞ ወደ to the server ለሰርቨሩ ለመላክ የምንጠቀምበት አንድ ክላስ አለን። እሱ ክላስ ደግሞ ዳታ አውትፑት ስትሪም የምንለው ነው። ሶ ዳታ አውትፑት ስትሪም ዲአውት ኢኳልስ ቱ ኒው ዳታ አውትፑት ስትሪም ኒው ዳታ output stream and then sock dot get output stream. ስለዚህ ሌላኛው ደግሞ በፈርድ ሪደር የሚል አንድ ክላስ አለን። እሱንን እንደገና አሁንም ታይፕ እናደርጋለን። በፈርድ ሪደራችን ለምንድን ነው የሚያገለግለን? ባይነሪ ስትሪሞችን ሪድ ለማድረግ የምንጠቀምበት ነው። ሶ ከሱ በኋላ ደግሞ አንድ ክላስ አለችኝ ኢንፑት ስትሪም ሪደር የምትል ማለት ነው። ኢንፑት ስትሪም ሪደር አንድ ፓራሜትር አለቻት ሲስተም ዶት ኢን የምትል ፓራሜትር ማለት ነው። ሶ ሲጨርሳል ማለት ነው። ሌላኛው ደግሞ ምንድነው? ሁለት መሰረታዊ ቫሪያብሎችን ምን እናደርጋለን? ኢኒሻላይዝ ቱ ቫሪያብልስ that is client message and server message. ስለዚህ የመጀመሪያው client message-ን initialize ላድርግ። so the client message so another ደግሞ ዲክሌር የሚያደርገው ምንድነው? ሰርቨር ሜሴጅ የምትለዋን አሁንም ኢኒሻላይዝ ላድርግ። ሁለት መሰረታዊ የሚሆኑ ቫሪያብሎችን ምክንያቱም የሚላከውን ሪኩዌስት እና የሚቀበሉትን ሪስፖንሶቹ ኢኒሻላይዝ አድርገው ከእንግዲህ በኋላ ምንድነው ኢንፋናይት የሆኑ ሉፖችን ምን እናደርጋለን? ራን እናደርጋለን። እነሱ ኢንፋናይት የሆኑ ሉፕ ምንድነው? ለምንድነው ያገለግለናል? ምናልባት ባይ እስከሚል ሜሴጅ ድረስ ኮሙኒኬሽናቸውን ሪድ እንዲያደርግ ማለት ነው።
run infinite loop for responses ለሪስፖንሶቹ ኢንፋናይት የሆነ ሉፕ ክሪት እናደርጋለን። ሶ እኔ የተጠቀምኩት ዋይል ሉፕ ነው። ሶ ዋይል ሉፕ እንጠቀማለን ማለት ነው። ሶ ዋይል ኤንድ ዴን የክላይንት ሜሴጁ ባይ ካልሆነ በስተቀር ያ ማለት ደግሞ ሳይንታክስ እናደርገው ባይ እስከምትለዋ ሜሴጅ ድረስ ክላይንት ሜሴጅ እና ሰርቨር ሜሴጅ ምንድነው ኢዚሊ ሼርድ ይደረግናል። ሶ client message equals to ለክላይንት ሜሴጅ እንዴት መቀበል እንችላለን ወይም እንዴት ሪድ እናደርጋለን ስን reads of the preferred reader object dot read line እንላለን ማለት ነው። and then dout dot write util ራይት util ሶ እዚህ ጋር ላይ ምንድነው ራይት የምናደርገው ክላይንት ሜሴጅ ነው። ስለዚህ ክላይንት ሜሴጁን እንወስዳለን ማለት ነው። ከዚህ በኋላ ላይ ዲአውቴን ምን አደርጋለሁ ፍላሽ አደርጋለሁ ማለት ነው። ሶ አሁን ክላይንት ሜሴጅ እንዴት እንደሚላክ ወደ ሰርቨሩ አሳየው ማለት ነው። ከእንግዲህ ቀጥሎ ደግሞ ሰርቨር ሜሴጅስ እንዴት ነው የሚለውን ደግሞ ከዚህ ጋር ላይ ኮድስ አደርጋለሁ ማለት ነው። ስለዚህ ሰርቨር ሜሴጁ ደግሞ ወደ ክላይንት ሜሴጁ የሚገባ ሜሴጅ ነው። ስለዚህ ወደ ክላይንት የሚገባ ሜሴጅ ከሆነ በዳታ ኢንፑት ስትሪም ኦብጀክቱ ይቀበላል። ሶ በዳታ ኢንፑት ስትሪም ኦብጀክቱ ከተቀበለ በኋላ ሪድስ ዩቲኤፍ ብለን እናስቀምጣለን። ስለዚህ ዩዘሩ ከየት እንደመጣ ምናልባት ማወቅ ከፈለገ ወደ ዩዘሩ ዲስፕሌይ የሚሆንበትን ወይ ፍሮም ሰርቨር ማሽን ብለን እዚህ ጋር ሳይንታክስ እናደርግለታለን። ስለዚህ ከሰርቨር ማሽን የመጣች ሜሴጅ ነች ይህቺ ሜሴጅ። ሶሷ ሜሴጅ ደግሞ ቅድም ዲክሌር ኢንስታንሺየት ያደረግናት ይህቺኛዋ ሰርቨር ሜሴጅ የምንላት ነች። ሶ ሰርቨር ሜሴጅ የምንላትን እዚህ ጋር እናስገባለታለን። በዚህ መልኩ ይቀበላል ማለት ነው። ከእንግዲህ በኋላ የሰርቨር ሜሴጃችን እንዴት እንደሚቀበል እና ክላይንት ማሽናችን ደግሞ እንዴት ወደ ሰርቨሩ ሴንድ እንደሚያደርግ ምክንያቱም ክላይንት ፕሮግራም ነው እየጻፍን ያለነው አሳየን የተከፈቱ ኮኔክሽኖችን መዝጋት ይጠበቅብናል ማለት ነው። ሌላኛው ዲአውት የምንለው አለ። ዲአውት ዲን እንዘጋለው። ሌላኛው ዲአውት የምንለው አለ። ሶ ዲአውት እንዘጋለው ክሎዝ አደርጋለሁ። ሶ ሌላኛው ደግሞ ሶኬት አለችኝ። ሶኬቷን እንዘጋለው። ሶ በዚህ ጨርሳለሁ ማለት ነው። ምናልባት እዚህ ጋር ላይ ሃንድል የተደረጉ ኤክሴፕሽኖች ካሉ ከነዚህ ውስጥ እዚህ ጋር ካች እንዲደረጉ ላድርግ። የመጀመሪያው unknown host exception የሚለው ነው። unknown host exception let it be unknown host exception and then unknown host exception dot print stack trace። ሌላኛው ደግሞ ሌላ ኤክሴፕሽን ምናልባት ካለ ምክንያቱም ሁለት መሰረታዊ የሆኑ ፓኬጆችን ኢንፑት አውትፑት ኤንድ ዶት ኔት እየተጠቀምን ስለሆነ እነሱን ደግሞ ምናልባት እዚህ ጋር ካች እንዲያደርግልኝ ከፈለኩኝ ምን ላድርግ ኢንፑት አውትፑት ኤክሴፕሽን እዚህ ጋር ላስቀምጥለት። ሶ እዚህ ካች ያደርግልኝ። ስለዚህ ኢንፑት አውትፑት ኤክሴፕሽን ዶት ፕሪንት ስታክ ትሬስ ብዬ አስቀምጣለሁ። በዚህ መልኩ ካች ያደርግልኛል ማለት ነው። ስለዚህ አሁን ሁለቱንም ፕሮግራሞቼ ያ ማለት የክላይንት ፕሮግራም እና የሰርቨር ፕሮግራሞቼን በእንደዚህ መልኩ ጨርሻለሁ። ከእንግዲህ በኋላ የሚጠበቅብኝ ነገር ቢኖር ምንድነው እነሱንን ፕሮግራሞች ኤክስኪዩት አድርጌ ኮሙኒኬሽኑ ክሬት መደረግ አለመደረጉና ሜሴጅ ሼር ማድረግ አለማድረጋቸውን ማየት ማለት ነው። ስለዚህ እነሱን ኤክስኪዩት ለማድረግ የመጀመሪያውን ፕሮግራም ያ ማለት ሰርቨር ፕሮግራም ነው መጀመሪያ ኤክስኪዩት አደርጋለሁ። ሰርቨር ፕሮግራሜን ኤክስኪዩት ለማድረግ ከዲያሎግ ኤዲተሩ ላይ በመሆን ራይት ክሊክ አደርጋለሁ። ሶ ራም ፋይል የሚለውን ክሊክ ላድርግ። ልክ ክሊክ ሳደርግ ኤክስኪዩት እያደረገልኝ ነው። ትንሽ እጠብቀዋለሁ ኤክስኪዩት አድርጎ እስኪጨርስ። ሶ ሰርቨር ማሽኑ አሁን ሬዲ ነው ማለት ነው። ከዚህ ቀጥዬ ሁለተኛውን የክላይንት ማሽን ፕሮግራም ኤክስኪዩት ላድርግ። ኤክስኪዩት እያደረገልኝ ነው ወይም ራን እያደረገልኝ ነው። ስለዚህ ክላይንት ማሽኑ አሁን ወደ ሰርቨር ማሽኑ ሪኩዌስት ለመላክ ሬዲ ነው። ስለዚህ ሰርቨሩም ሬዲ ነው
ሪኩዌስቶችን ለመቀበል እና ሪስፖንስ ለመስጠት። ስለዚህ የመጀመሪያ ሪኩዌስት ምን ይሁን ማለት ነው? ሃይ ሰርቨር የሚል ሪኩዌስት ይሁን። እስኪ ከማን ሳይድ የመጣ ነው? ከክላይንት ሳይድ የመጣ ሃይ ሰርቨር የሚለውን እጽፍለትና ለሰርቨሩ ከዛ በኋላ ላይ ኢንተር የምትለውን ኪቦርድ ሂት አረጋለሁ ማለት ነው። ስለዚህ ልክ እሱንን ክሊክ ሳደርግ ምንድነው ሰርቨር ማሽኑ ምን እያደረገ ነው? ኮኔክሽኖች ስታብሊሽ ኮኔክሽኑን ተጠቅሞ ምን እያደረገ ነው? አክሴፕት እያደረገ ነው። እሱን አክሴፕት የሚያደርግበት የትኛው ወይ ነው? ቅድም ላይ ከሰርቨር ማሽኑ ላይ እዚህ ጋር ታይፕ ያደረግናት እቺ ማለት ሰርቨር ሶኬት እቺኛዋ አክሴፕት የሚያደርግበት አክሴፕት እያደረገ ነው። እስከዚህ እንምጣ። ሶ ፍሮም ክላይንት ማሽን ሃይ ሰርቨር የሚል ሜሴጅ አለ ማለት ነው። አሁን ከክላይንት የመጣው ሜሴጅ ምንድነው? ሃይ ሰርቨር የሚል ነው። ሃይ ሰርቨር የሚል። ስለዚህ ሰርቨሩ ምን ብሎ ይመልስ? ለምሳሌ እኔ ደህና ነኝ፣ ስለዚህ አንተስ እንዴት ነህ የሚል ሜሴጅ። ሃው አር ዩ ክላይንት፣ ሃው አር ዩ ክላይንት የሚል ሜሴጅ አሁንም መልሶ ለክላይንቱ ይላክለት። ይቺ ማለት ምን ማለት ነች? አም ፋይን ሃው አር ዩ ክላይንት የምትለዋ ለሃይ ሰርቨር ሪስፖንስ ነች ማለት ነው። ፍሮም ሰርቨር ማሽን አም ፋይን ሃው አር ዩ ክላይንት የሚል። ሜይ ግሎሪ ቱ ቢ ጋድ፣ ለምሳሌ ሜይ ግሎሪ ቢ ቱ ጋድ ምን ይላል? ክላይንቱ ደግሞ ምስጋና ይሁን ለፈጣሪ ይላል። ሶ ዛት ከክላይንት የመጣ ደግሞ ሜይ ግሎሪ ቢ ቱ ጋድ። ይህ ምናልባት ኮሚኒኬሽናቸው በእንደዚህ መልኩ አንድ ሊደረጋል። ሶ ከዚህ በኋላ ምናልባት ደግሞ ይህ ሰርቨር ማሽኑ ደግሞ ከሰርቨር ማሽኑ ላይ ባዶ ሜሴጅ አሁን ተልካል። ለምሳሌ ክላይንት ማሽኑ ምንድነው ባይ ብሎ ሴንድ ያድርግ ሜሴጅ ወደ ሰርቨሩ፣ ከሰርቨሩ የመጣ ባይ ነው። ስለዚህ ባይ እንዳልኩት ኮኔክሽኑ ክሎዝ መደረግ አለበት ማለት ነው።